የህይወት ጥሪው እግር ኳስ ነበረች በ13 ዓመቱ ኳስን ማንጠባጠብ ጀምረ እስከ 16 ዓመቱ ዘለቀበት እዚህ ላይ ሲደርስ የህይወት ጥሪው ተለወጠች ሯጭነቱ አመዘነ በስሙ ተዘፍኗል ተዘምሯል ስሙም ደግሞ ለየት ይላል ቀነኒሳ በቀለ ይባላል ደራርቱ ሁሉን አይቶ ለሯጭነት እንደተነሳ ይጠቅሳል አበበ ቢቂላና ምሩ ጽፍጠር ሲሮጡ ልቡን እንደሚያሞቁትም ይናገራል ቀነኒሳ በልጅነቱ ከሆነው ሩጫ በትምህርቱ ደግሞ ዶክተር መሆን ይፈልግ ነበረ አንድ ቀን ግን አንድ ሰው ወደ ቤታቸው መጣ አንተ አትሌት መሆን አለብህ ሲል መከረው ቀነኒሳ ፈገግ አለ አስር ኪሎ ሜትር ደርሶ መልስ በሩጫ ፉት ያለ ለተማረ የገጠር ተማሪ ሯጭ መሆን አዲስ ነገር አይደለም ግን የዛ ሰው ንግግር ሰመረ ዶክተር ሆናለው እያለ ትምህርቱ ላይ የበረታው አትሌት ሆነ አዲሱ ያልተዘመረለት ድንቅ አትሌት በዓለማችን ገናና ሆነ የክቡር ዶክተርነት ማዕረግንም አግኝተዋል ቀነን በቀለ ስሙ ከፍ ያለ ነው ይህ ሰው ከገመዳሾ ጋር ባደረገው ቆይታ አነጋጋሪ ንግግሮችን መናገሩ የቅርብ ጊዜ ትውስታችን ነው ከዚህ ኢንተርቪው ላይ ደግሞ ያልተሰሙ አዳዲስ ጉዳዮችን ይዘንላችሁ መተናል ሁሉ ስፖርቶችንን ቀነኒሳ በቀለ በዚህ ኢንተርቪው ላይ ምን አዳዲስ ነገሮችን ተናገረ በተለይ ስለ አዲሱ ኮንትራቱ ስለ መሩጫ ጫማው ስለ ቀድሞ የሯጮች ታሪክ ስለ እሱ በጎነት ስለ ሌሎች አሸናፊነት ብዙ ብዙ ነገር ብሏል እኛም ከዚህ ታሪኩ እየቀዳን እንነግራቸዋለን ላይክ ሼር ሰብስክራይብ በማድረግ ከኛ ጋር ቤተሰብ መሆን ትችላላችሁ ይኸው ቀነኒክ ኬንያ ለንለው ነው ቀነኒሳ በቀለ በኦሎምፒክ ባለ ሶስት የወርቅ ሜዳሊያ ነው አለመድነቅ አይቻልም በተለያዩ የሩጫ ርቀቶች ጉዳቱን ተቋቁሞ በርካታ ድሎችን ማስመዝገብ የቻለ ጀግና አትሌት ነው አሁን እድሜው አርባ አንድ ላይ ደርሷል ለኦሎምፒክ ሰባት ወር እየቀረው የሰዓቱን ምርጥ እሳት አስመዝግቦ በቫሌንሺያ ላይ ነግሷል በኦሎምፒክ ሊመጣ የሚችልበትንም ፍንጭ አሳይቷል ቀነን በቀለ ከዛ በላይ ሪከርዶችን መሰባበር ይፈልጋል ስለ ሩጫ ህይወቱ ስለ ትራክ ቆይታው ተጠይቆም ነበረ አስር ሺህ ወደ ትራክ ወደ አምስት ሺህ ሩጫ የመመለስ እቅዱ አሁን ላይ እያሰብኩበት እገኛለሁ አስር ሺህ ና አምስት በጣት ነው የሚሮጠው ማራቶን ደግሞ የለየት ያለ የአሯሯጥ መንገድን መከተል ይጠብቃል እኔ ሁለቱንም አሯሯጦች አቃቸዋለሁ እድሜ አርባ አንድ ላይ ደርሷል አሁን ትልቅ ሰው ነኝ ትንፋሽ የሚጠይቁ ስልትን የሚፈልጉ ጉልበት ብቻ ሳይሆን ብልሃትን የሚጠይቁ የሩጫ መስኮች ላይ መሰ ማራት ይጠበቅብኛል ለዚህ ደግሞ የማራቶን ሩጫ ለእኔ የሚስማማው ጉዳይ ሆኖ አግኝቸዋለሁ ግን እዚህ ላይ አንድ ነገር ልብ በሉልኝ ወደ ትራክ ሩጫ በመለስ አሁንም በአስር ሺ በአምስት ሺ የመሮጥ አቅሙ አለኝ ብዬ አስባለሁ አሯሯጦቹን በደንብ ጠንቅቄ ነው የማቀው አምስት ሺ ና አስር ሺ በሙሉ ግር ይሮጣሉ ማራቶን ደግሞ በጣት ነው ሁለቱ አሯሯጦች ለየቀል ናቸው ሁለቱን ማሯሯጦች ደግሞ እኔ በደንብ ተክኛለው አልመለስም እንጂ ብመለስ አሸናፊ ሆናለው ብያስባለው ሲል ነው የተናገረው ቀነኒሳ በቀለ ለብዙዎች የሚራራ ልብ እንዳለው ብዙዎች ይመሰክሩለታል የ203 ን የሩጫ ውድድር ማንሳት እንችላለን በዚህ የሩጫ ውድድር ላይ ሀይሌ ገብረስላሴ ቀነኒሳ በቀለ ስለ ስህን በአንድ ትራክ ላይ እየሩጡ ነው አዲሱ አፍላው ጀግና አትሌት ሀይ ቀነኒሳ በቀለ የመጀመሪያው ፊት መስመር ላይ እየመራ ነው ደውሉ ተደወለ ልቡ መጨከን አልቻለም በታላቁ በሀይሌ ላይ ጨክኖ መውጣት አልቻለም ወደ ኋላ ሲመለከተው ብዙዎች አዩት ልቡ ጓግቷል እሱም ማሸነፍ አይፈልግም ግን ደግሞ ሩጫው የኦሎምፒክ ውድድር ነው አሸናፊ ሆኖ የራሱን ታሪክ መስራት ይፈልጋል አጣብቅኝ ውስጥ ገባ እልቡ ራራ ለሁለት ተከፈለ በዚህ ጊዜ ኃይሌ ወደፊት እንዲገሰግስ ወርቁን እንዲያመጣ ጠቆም አደረገው ቀነኒሳም ይህንን አደረገ በዚህ ጊዜ ቀነኒስ ኬኛ የተሰኘው ዘፈን በታዋቂው ድምፃዊ ቴድሮስ ካሳሁን ተቀነቀነ ይህ በግልጽ የምናቀው ታሪክ ስለሆነ ነው የምንነግራችሁ ቀነኒሳ በቀለ በኦሮምኛ ቋንቋ በሰጠው ቃለ ግን ገና ልጅ ሆን ገና ታዋቂ ሳይሆን ገና ቀነኒሳ በቀለ የሚል ግዙፍ ስምን ሳላገኝ አንድን ስሙን መጥራት የማልፈልገውን አትሌት መቅደም ከብዶኝ ወደ ኋላ ያለው ሲል ተናግሯል በውድድሩ ላይ አንደኛ መውጣት ብችልም እኔ ግን የመረጥኩት ትልቁን አትሌት መቅደም ሳይሆን በሁለተኝነቴ መጽናናት ነበረ አንደኛ መውጣት ሲገባኝ ሁለተኛ የወጣውበት ጊዜ አለ ሲል ተናግሯል ቀነኒሳ በቀለ ቀነኒሳ በቀለ ልቡ የሚራራው ለሯጮች ብቻ አይደለም በሜዳ ትራክ ላይ መቅደም የማይፈልጋቸው ጀግና አትሌቶች እንዳሉ በልቡም በአንድ በቱም በአይኑም በሁለመናው ይመሰክራል እሱ ድል አድርጎ በጋዜጠኞች ሲወደስና የዓለም መገናኛ ብዙሃን መነጋገሪያ ሲሆን ደግሞ ሌሎቹን መዘንጋት የሚችል ልብ የለውም እዚህ ጋ ገለቴን ማንሳት እንችላለን አሁን እንደ በሁሉም አፍ ውስጥ አይዞሽ ገለቴ የሚል መስማት የተለመደ ነው እንዲ ነው ታሪኩ ገለቴ ቡርቃ የሩጫ ውድድር ላይ ትወድቃለች ማሸነፍ የሚገባትን የሩጫ ውድድር በተሸናፊነት ታጠናቅቃለች ተበሳጭታ ወደ መልበሻ ክፍል እየተመለሰች ከቀነኒሳ በቀለ ጋር ፊት ለፊት ትተያያለች ይህን ጊዜ ጀግናው አትሌታችን ቀነኒሳ በቀለ ወደ ገለቴ ዞር ብሎ አይዞች ገለቴ ያጋጥማል ሲል አስገራሚውን ነገር ግር ተናግሯል ገለቴ ቡርቃም ከዚህ ንግግሩ እየተጽናናች ትመስላለች ቀነኒሳ በቀለ እንዲህ ነው እንግዲህ ቀነኒሳ በቀለ ስሙ ግዙፍ ነው እሱን ማሰራት የሚፈልጉ ኩባንያዎች በርካታ ናቸው ናይኪ ለረጅም አመታት እሱን ሲያሰራ ነበረ በትጥቅ አምራችነቱ የሚታወቀው ናይኪ የቀነኒሳን በቀለ ስም እንደ ብራንድ ተጠቅሞ ዋጋዎቹን ከፍ ያሉ ጫማዎችን ትጥቆችን ሲያሻሽጥ ከርመዋል ቀነኒሳ በቀለ በዚያ ዓመት ከትጥቅ አቅራቢው ድርጅት ጋር የነበረውን ውል አቋርጦ ከሌላ ድርጅት ጋር መስራቱም የቅርብ ጊዜ ትውስታችን ነው ስለዚህ ተጠየቀ አዲስ የተቀበልከው አዲስ የተፈራረምከው ውል ምን ይዞልህ መጣ ተባለ አዳዲስ ጫማዎችን አገኛለሁ አዳዲስ ትጥቆችን አገኛለሁ ስፖርት የሚያስፈልገው ሙሉ ዝግጅት ነው እኔ ተዘጋጀው ማለት በትጥቅ የተሟላ ካሎንኩኝ ብላሽ ይሆናል ለዚህ ደግሞ የሚረዱኝን የትኛውንም ነገሮች ከአዲሱ ትጥቅ አምራች ኩባንያ ማግኘት እችላለሁ አሁን እኔ የምሮጥበት ጫማ ከምንጊዜውም የበለጠ ስልጡን የሆነ በዘመናዊ አሰራር የላቀ ነው አንድ ሰከንድ ወደፊት እንድቀድም ያደርገኛል የእኔ ብቃት እንዳለ ሆኖ ጫማው ማስፈንጠሪያ ስለተገጠመለት እንዴት መሮጥ እንዳለብኝ ያስተካክለኛል ጉልበትም ይሰጠኛል ፍሬሽ ሆኜ ውድድሬን እንዳጠናቅቅም ይረዳኛል ሲል ተናግሯል በዚህ ውል ስምምነት በርካታ ገንዘብ እንደተቀበለ ነገር ግን የገንዘቡን መጠን መግለጽ እንደማይፈልግ የተናገረው ቀነኒሳ በቀለ ከአዲሱ ካምፓኒ ጋር በሚኖረው ቆይታ ውድድሮችን በሚጨርስበት ወቅት ጉርሻ እንደሚያገኝ ሪከርዶችን በሚሰብርበትው ጊዜ ደግሞ ተጨማሪ ዳጎስ ያሉ ቦነሶችን የማግኘት እድሉ ከፍ እንደሚል ነው የተናገረው ጀግናው ቀነኒሳ በቀለ ቀነኒሳ በቀለ ከአዲሱ ኩባንያ ጋር በሰራበት ጊዜ ጥሩ መሻሻሎችን እያሳየ እንደሚገኝም ይመሰክራል ቀነኒሳ በቀለ ለቤተሰቦቹ ሰባተኛ ልጅ ነው ከገበሬ ቤተሰብ የተገኘው የጀግና አትሌታችን ቤተሰቡ ካፈራቸው ትልልቅ ከሚባሉ ልጆች መካከል እሱ ቀዳሚ ነው በቤተሰባቸው ታናሽ ወንድሙን ጨምሮ ሌሎች አትሌት ለመሆን የሚጠሩ ልጆች እንደነበሩ ይናገራል ነገር ግን ታሪኩ በቀለን ጨምሮ ሌሎች አትሌት ለመሆን የሚፈልጉ የእሱ ወንድምና እህቶች እድሜያቸው ከገፋ በኋላ ወደ አትሌቲክሱ በመምጣታቸው ውጤታማ እንዳልሆኑ ይናገራል ይህ የጀግናው አትሌት የቤተሰቦቹ የሩጫ ታሪክ በልጆቹም የቀጠለ ይመስላል የጀግናው አትሌት ቀነኒሳ በቀለ ልጆች በቫሌንሺያ በተካሄደው የግራንድ አፍሪካ ረን ውድድር ላይ በሴቶቹ ዘርፍ ተካፍለው ነበረ ትልቅ እየዋ ቀነኒሳ ሁለተኛ ሆና ውድድሯን ጨርሳለች ታናሿ ኤልሳም ቀነኒሳ በቀለ ሶስተኛ ሆና ነው ውድድሯን ያጠናቀቀችው በዚህ ውድድር ላይ በአንደኝነት ያጠናቀቀችው ታዳጊ ደግሞ አርሴ ማጸጋይ ነበረች በወቅቱ የጀግናው አትሌቶች ጀግና ሯጮች አንደኛ ባለመውጣታቸው ቁጭታቸውን ሲገልጹ ነበረ የዚህን የጀግናውን አትሌታችንን ቀነኒሳ በቀለን ትጋትና ውጤታማነትን በመመልከት አርሲ ዩኒቨርሲቲ የክብር ዶክተሬትንም አበርክቶለታል ክቡር ዶክተር አትሌት ቀነኒሳ በቀለ ሀገሩን ወክሎ በተሳተፈባቸው አለ ቀፍ ውድድር መድረኮች ላይ ያስመዘገባቸው ሜዳሊያዎችና ውጤቶች እስካሁን ድረስ በየትኛውም አትሌት ያልተመዘገበው መሆናቸው ደግሞ ይህንን ሽልማት ለመቀበል እንደረዳው ተጠቅሷል በታሪኩ ላይ ቀነኒሳ በቀለ እድሜ የማይበግረው ጀግናው ነው ጀግናው አትሌት ቀነኒሳ በቀለ ከቫሌንሺያ ውድድሩን አጠናቆ ወደ ሀገሩ ሲገባ ትልቅ አቀባበል ተደርጎለታል ለምን ይ ተሆነ ብላችሁ ትጠይቁ ይሆናል እድሜያቸው በገፉ አትሌቶች መካከል በተደረገው ቆይታ በቫሌንሺያ ማራቶን አራተኛ ሆኖ ውድድሩን ያጠናቀቀው ቀነኒሳ በቀለ በእድሜው መግፋት ምክንያት ጉልበቱ ሳይደክም ሪከርድ በማስመዝገቡ ምርጥ ተብሎ ሲወደስ ነበረ ቀነኒሳ በቀለ እንዲህ ነው በአፍላ እድሜው በወጣትነቱ በልጅነቱ በሽምግልና ዘመኑም አሸናፊ መሆን እንደሚችል ያስመሰከረ የሀገራችን ድንቅ አትሌት ነው የቅርቡን የቫሌንሽያ ማራቶን ውድድርን አነሳነ እንጂ በሌሎች ውድድሮች ላይም ከጉዳት ጋር እየታገለ አሸናፊ የሆነባቸው ውድድሮች በርካታ ናቸው ቀነኒሳ በቀለ የምን ጊዜውም የሀገራችን ጀግና አትሌት ነው እንኳን ደስ ያለ እንኳን ደሳለን ልንል እንወዳለን ቀነኒክ ኬኛ أقرت هناك